ይስጥልን እንዴት ናችሁ ዛሬ ልዩ መሰናዶ ይዤላችሁ ቀርቤያለሁ በጋዜጠኝነት ሙያ ላይ የራሳቸውን አስተዋጽኦ ያሳረፉ 3 ጉምቱ ሴት ጋዜጠኞችን ይዤላችሁ ቀርቤያለሁ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አመት ራህማን ጀማል ነኝ እንዲሁም ዳይሬክተራችን አስራት ንጉሴ አብሮን ቆይታ ያደርጋሉ መልካም ጊዜ ይሁንላችሁ صلي على نور الهادي روح الكون المصطفى محمد እነዚህ ጋዜጠኞች እነማን ናቸው ካላችሁን የመጀመሪያዋ ዙበይዳ አወል ትባላለች በ1980ዎቹ ጀምሮ ገና የሃይ ስኩል ተማሪ እያለች ነበር የጋዜጠኝነት ተሳትፎ ስታደርግ የነበረው ከዛ በኋላም እንዲሁ የለገዳዲ ሬዲዮ ላይ በመግባት የጋዜጠኝነት ሙያዋን ስታዳብር ቆይታ በኋላ ላይ ኢትዮጵያ ቴሌቪዥን ገብታ በሪፖርተርነት ሰርታለች ከዛ በኋላ ደግሞ በኢትዮጵያ ሬዲዮ ላይ አሁን በአዘጋጅነት እየሰራች ነው የምትገኘው ከሙያዋ ባሻገር ደግሞ ኦም ዙበይዳ ወይም እናት ዙበይዳ የተባለ የበጎ አድራጎት ማህበር ከፍታ የተቸገሩ ሰዎችን በመርዳት በማገዝ ላይ ትገኛለች ሁለተኛዋ እንግዳችን ደግሞ ሀቢባ ፋሪስ ናት ከ25 አመታት በፊት ነበር እንግዲህ ኢትዮጵያ ዜና አገልግሎትን በሪፖርተርነት የተቀላቀለችው ከዛ በኋላ ትልልቅ ጉዳዮችን ማህበራዊ ጉዳዮችን እንዲሁም ደግሞ የመልካም አስተዳደር ጥያቄዎችን የሚያነሱ ዜናዎችን በመስራት ለተለያዩ የዜና አውታሮች በሚያሰራጨው የኢትዮጵያ ዜና አገልግሎት ውስጥ ስትሰራ ስትዘግብ ቆይታለች ከዛ በኋላ ደግሞ ኤልቲቪ ዋልታ ቲቪ ስትሰራ ነበር ከዛ ባሻገር ደግሞ አዲስ ሚዲያ ኔትወርክ በተለያዩ ቦታዎች ላይ ሰርታለች ማለት ነው በሃላፊነትን ጨምሮ አሁን ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ ሆና በማገልገል ላይ ትገኛለች ሌላም እንግዳ ማስተዋወቃቸዋለች ከውሰር ናት ከውሰር ሲራጅ ከውሰር በአረብኛ ክፍል ትልቅ አስተዋጽኦ ካላቸው ሴት ጋዜጠኞች መካከል አንዷ ናት እሷም ከ25 አመታት በፊት በ1991 አካባቢ ጀምሮ ነበር በሪፖርተርነት የኢትዮጵያ ሬዲዮን የአረብኛ ክፍሉን ስትሰራ የነበረችው ከሪፖርተር ጀምራ የተለያዩ የስራ ኃላፊነቶችን በማለፍ እንግዲህ በ2001 አካባቢ የኢትዮጵያ ቴሌቪዥን የአረብኛ ስርጭት ሲጀምር በቴሌቪዥኑ ከመስራቾች ውስጥ አንዷ ናት አሁንም ድረስ በሪፖርተርነት በአዘጋጅነት እንዲሁም ደግሞ ዲፓርትመንቱን እስከ መምራት ድረስ ያገለገለች ያለች ምርጥ ባለሙያ ናት ሁላችሁ የመጡት እናንተና አክብረው ነው እንግዲህ እንድትከታተሉን አጠቃላይ ፕሮግራሙን ደግሞ እንድታዩን በአክብሮት በድጋሚ ጋብዛለሁ አብረን እንሂድ እንዴት ናችሁ እንኳን ደህና መጣችሁ እንዴት ነው ሰላም ነው ይሄን ቦታ መታቁት ሶስት ጠይቁበት ነበር እንደው መጠየቅና መጠየቅ ቦታው እንዴት ነው እንዴት ነው በጣም ደስ ይላል መጠየቅ ይሻላል ስንመኘው ነበር እንዴት ነው አዎ ይሄን እድል ማግኘት ትልቅ ነገር ነው ሁሉ የሰውን ሐሳብ ብቻ መስማት ሳይሆን አንዳንዴ ምን ይላሉ እነሱስ የሚለውን ምንናገርበት ጥሩ አጋጣሚ ይሆናል የተስፋ አረጋለሁ አዎ ምናካፍለው ነገር ተገኝቶ እኛም እዚህ ቦታ ላይ ሐሳብ ለመስጠት በመገኘታችን የሆነ ደስ የሚል ስሜት አለውና መጀመሪያ ጋዜጠኛ ሆናችሁ በደም ውስጥ ተቀጥራችሁ ስትሰሩ የሰራችሁትን ታስታውሳላችሁ ከትምህርት የተመረቀን የመጀመሪያ ስራችን የሆነውን የጋዜጠኝነት ስራ በርከት ያሉ ጋዜጠኞች ወደ 15 የሚሆኑ ጋዜጠኞች ተቀላቅለን ነበር ሶ ከዛ ውስጥ እኔም አንዷ ነበርኩኝ የተመደብኩት በአጋጣሚ ሁለት ጋዜጠኞች እዛ ሲቲ ዴስክ የሚባላል የአዲስ አበባ ዴስክ የሚባል የአዲስ አበባ ጉዳዮችን የሚሰራ ነው እዛ ላይ ነበርና በዛው ጥረት ውስጥ የሆኑ ዜናዎች ይፈልጋሉ የፕሮጀክት ዜና ተብሎ የልማት የተለያዩ ስራዎች እየተሰሩ ያሉ ነገሮችን መስራት ይጠበቃልና አብዛኛው ጋዜጠኛ ተወጥሮ ያለው በኢትዮጵያ ጦርነት ዘገባ ነው ስለዚህ አዲስ የተቀጠሩ ጋዜጠኞች ይሄንን የመስራት ኃላፊነት ነበረብን ሶ አቀደን አስበን አንድ ተቋም ሄድን እዛ ተቋም የመጀመሪያው ዜና በጣም በተቋሙ ታሪክ የመጀመሪያ የሆነ የክብሪት ህገወጥ የሆነ ለአደጋ የሚያጋልጥ ክብሪት በህገወጥ መንገድ ተይዞ ነበር እና እሱን በተመለከተ ዜና ሰራን ከጦርነቱ ባልተናነሰ ትልቅ የመነጋገሪያ ርዕስ ነበረ ክብሪትም የሚያክል ነገር ትንሽ ናት ግን አደጋ የሚያደርስ ነው የሚለው ዜና በጣም ትልቅ
ተጽኖ የፈጠረ የመጀመሪያ ዜናችን ግን ደሞ ደስ የሚል ነበር ለብቻሽ አትሰሪም ነበር የዛን ጀማሪ ስለነበር ለሁለት ነር ነው ሃይማኖት ዘለቀ ተባላልሽ ከሷ ጋር ነበር ሄድነው ያንን ሰራን ከዛ ጊዜ ጀምሮ ያው በጣም ኢነርጂያችን ጨምሮ እንደዚህ አይነት ትንሽ አልነጋጋሪ የሆኑ ስራዎችን ይመስላት ልምድ አዳብረናል ማለት ነው ከሰሮ ዳንቺ ልምጣና ሬዲዮ ግቢት ዝም ይለኝ አረብኛ ክፍሎች ሁላቸውም አረብኛ አንድ ቃል ያስተምሩ ነበርና ሁላቸውንም አረብኛ ክፍል ስናገኘው አክባር እንላቸው ነበር እንዴ ነበር እናንተ ስትገቡ ያው እኔ ስገባ መጀመሪያ ሬዲዮ ቴሌቪዥን ቀደም አንቺም ጠቀስ አርገሽም እንዳለፍሽው ቴሌቪዥን ገና አልተከፈተም ነበር በአረብኛ ሬዲዮ ነበር የምንሰራው እና የመጀመሪያው አስራይ ማስተዋሳት መጀመሪያ የገባሁባት ኮንቲኒቲ ነች ሬዲዮ ላይ ማለት ነው እና በቃ ሲቸኩል የነበረው ያንን ኮንቲኒቲ የራሴን ድምጽ ሬዲዮ ላይ ማዳመጡ ነው በቃ መስማቱ ላይቭ አለ ነበር ተቀርጾ ነበር አዎ ፕሮግራም ክፍል ነበርኩ መጀመሪያ ሬዲዮ ወደ ሬዲዮ እንደሄድኩኝ ዜና አልገባሁም ፕሮግራም ክፍል ነበርኩኝ እና ፕሮግራም ኮንቲኒቲ ነው ያስጀመሩ ኮንቲኒቲ ያው ፕሮግራሞችን ማስተዋወቅ ልክ ከዜና በኋላ የሆነ ብሪጅ ይገባና ከዛ በኋላ እየገባሽ የሚቀጥሉትን ፕሮግራሞች ማስተዋወቅ ነው ቀለል ያለሽ ነገር ነች እና ያን ነበር መጀመሪያ የቸኮልኩት ለመስማት ማለት ነው ገብቼ 10 ሰዓት ላይ ነበር የሚሄደው እንደዛ ነበር ብቻ አረብ 8 ሰዓት ላይ ነገር ከዛ በቃ በጣም ሞራል ተሰማኝ ስራውም ብዙም አልከበደኝም ስገባ ሞራል ተሰማኝ ከዛ በቃ ቶሎ ብዬ ወደ ፕሮግራም ገባ በጣም አጋሽ ሰዎች ነበሩ እዛ ልምድ ያላቸው በነሱ እጭ ልምድ ወሰድን ከዛ በኋላ ቀጥታ ወደ ስራ ገባሁኝ ከዛ በቃ ያያልን ያው እስካሁን እስካለንበት ደረጃ ደረስን አንድ እንግዲህ ወደ ዙበይዳ ደሞ ልምጣና ከለገዳሪ ጀምረሽ እንግዲህ የሃይ ስኩል ተማሪ ያለሽ ነው ወደ ጋዜጠኝነቱ የገባሽ ኢትዮጵያ ሬዲዮ ላይ ከዛው ፊት 7ኛ ክፍል ሆኜ ጥያቄ መልስ ምናምን እየጻፍኩ ጨውቶች እየጻፍኩ ስሜ ይጣራ ነበር የራሴን ድምጽ እየሰማሁት እንደገና በቅጥር ደረጃ በፍሪላንስ ደሞዝ የተቀጠርኩት ከለገዳዲ ነው ተማሪ ነኝ እዛኔም 11 ያክፍል ከዛ ስለ ተማሪዎች አለባበስ ጻፍኩና ይዤ ሄድኩ እዛኔ ዩኒፎርም የለም የራሳችን ልብስ ነው የምንለብሰውና እንደዚህ ጉራማይል የሆነውን የተማሪዎች አለባበስ የሚተች ነው ይዤ ሄድኩ እስቲ አንብቢዋሉኝ ቢሮ አነበብኩ ሚኒ ሚዲያም ሰራ ስለነበር ጥሩ አድርጌ ያነበብኩ መሰለኝ በጣም አሪፍ ነው በቃ መቀረጽ አለባት ተባለ ማክሰኞ ቀን ተቀረጸ የሚተላለፈው ቅዳሜ ነው እንዴት ይدرس ያልነገርኩት ሰው የለም ቅዳሜ 5 ሰዓት ላይ ተሰሙኛላችሁ ብዬ ማለት ነው ከዛ ቅዳሜ በቃ እንዳትንጫጩ ብዬ የቤቱን ሰው ሁሉ ቁጭ ብለን ሰማን የራሴን ድምጽ ሰማሁት ስሜንስ ከዛ ፊት ሰማ ነበርና ከዛ በቃ በፍሪላንስ ቀጠር ትምርት በሬዲዮም በዛው እንዳነብ በዛውም የቅዳሜና እሁድ ፕሮግራሙን እንዳነብ በዛው ተቀጠርኩ ማለት ነውና በ11ኛ ክፍል የተቀጠርኩ ተማሪ ሰራተኛ ነኝ ማለት ነው የዛ ጊዜ እንኳን አብሮ አደረሰ ይሄ ለኔም ሰርፕራይዝ ነው ሰላም ሰላም እንዴት ናችሁ አንተ እንደምን ስሜና እንኳን ደህና መጣ እንኳን ደህና ቆያችሁ የድንገቴ ነው ዋልታ ቲቪ ላይ አንተ ባዘጋጅነት ሀቢባ አርታይነት ነበር ሲሰሩ የነበሩት አዎ አርታይ ሆና በርግጥ አልደረስኩባትም አርታይ ሆና እንደገና ወጣ እንደገና ስትመለስ ግን አስተባባሪ ነበረች ጎበዝ አስተባባሪ ነች ብዙ መከራዎችን የምትሸከም የምታስተባብር የምትመክር የምትገስጽ ግን ደግሞ ተገቢነት በሌለው መልኩ ደግሞ ለራሷ አልቀሳ የምትወጣው እንጂ ስራን ማከለ ያላደረገ ግምገማ የማታደርግ ለሷ ያለኝ ትልቁ ዋጋ ነው ከዚያም ባሻገር ብዙም ወጣ ብለን እናቃለን ስልጤን አስጎብኝታኛለች እኔ ደግሞ ጉራጌን አስጎብኝቻታለሁ በነገራችን ላይ መስቀል በልተናል ስልጤም እንደዚሁ እንደ ሰርፕራይዝም ነው የመጣውትና እናንተንም እንኳን አደረሳችሁ ለማለት ወዳለሁ አንቺንም በተመሳሳይ እግዚአብሔር ያክብርልን ቀደም ሲል የዋልታው ነጻ ሐሳብ አዘጋጅ ስሜነ ባይፈርስ በድንገቴ ወይም በሰርፕራይዝ መጣና ሰርፕራይዝ አደረገሽ ከሱ ጋር ሰርተሻል አይደል አው በጣም ነው የደነገጥኩት እነተም ሰርፕራይዝ የሚባለው ነገር ነው ያየሁት እንዳልሽው ስሜነ ነጻ ሐሳብ የሚባል ፕሮግራም ላይ ነበር የሚሰራው
እኔ ለረጅም አመት እዚያ ቆይቼ ዋልታ ቴሌቪዥን ለማቋቋም ሲያስብ በተከታታይ ቦታ ባለሙያዎችን ይሰበስብ ነበር። በዛ ጊዜ ዜናና እኔ ለረጅም ጊዜ ዜና ላይ ስለቆየሁ ያው ዜና ላይ ጥርሴን ስለነቀልኩ ዜናን ሊያቋቁምልን ዜናን ሊመራልን የሚችል ሰው ይፈልግ ተብሎ ተፈልጎ በሪኮመንዴሽን ዋልታ ሄድኩኝና ዜናና ወቅታዊ ዳይሬክተር ሆኜ ከፎርማት ጀምሮ የተለያዩ ስራዎችን ስንሰራ ቆይተን ረጅም ጊዜ ዋልታ ላይ ቆየሁ። በዛ መሃል ላይ ወጥቼ ኤልቲቪ ቆይቼ ተወሰኑ 10 ወራት ቆይቼ ስመለስ ምክትል የኮንቴንት የይዘት ስራ አስፈጻሚ ሆኜ ነበር የመጣሁትና የይዘት ስራ አስፈጻሚ ደግሞ ዜናንም ፕሮግራሞችንም ይመራ ነበር። ሶ የዛኔ ዋልታን ተወዳዳሪ የሚያደርጉ ፕሮግራሞች ያስፈልጉናል፣ በተለይ ደግሞ ወቅታዊ የሆኑ ጉዳዮችን የሚያነሱ ፕሮግራሞች ያስፈልጉናል ተብሎ ማኔጅመንት ላይ ተነጋግረን ወሰንና ነጻ ሐሳብ የሚባለውን ፎርማት ዲዛይን አድርገን ጀመርን። ለውጥ ሊመጣ አካባቢ የነበረበት ጊዜ ነው። ፖለቲካሊ በጣም ብዙ ነገሮች ይነሳሉ። ከዛ እነዛ ሐሳቦች ደግሞ እውነታው ሲነገር የማይፈልጉ የማይቀበሉ አካላት አሉና በዛ መሃል ውስጥ በጣም እኛ ተወጥረን ነበር ፕሮግራሙ የሚተላለፈው። ተወዳጅ ነበር በጣም ነው ብዙ ሰው የሚወደው። በዛን ያህል ደግሞ ቻሌንጆችም ነበሩት። ያንን እየመራው ስለነበር ከዚህ ጋር ብዙ ነገር አሳልፈናል። ቻሌንጁን እንመለስበታለን። በዚህ ሙያ ውስጥ ያላችሁ ይሄን ነገር በመዘገቤ ደስ ይለኛል የምትሉት አጋጣሚ አለ? አዎ ብዙ ይኖራል። ማለት በእለት ተእለት የምትሰራቸው ስራዎች ራሳቸው የራሳቸው የሆነ ተጽዕኖ የሚፈጥሩት አለ። ከዛ ውጪ ደግሞ አንዳንድ ፕሮግራሞች አሉ። ለምሳሌ እኔ አሁን በጣም ከመደሰትባቸው የነበሩ ፕሮግራሞች ኢትዮጵያን እንቃኛት ወይንም ኢትዮጵያን እናስተዋውቃችሁ፣ አሁን ባለው አረብኛ ላይ ደግሞ በአረብኛ ኢክተሽፍ ኢትዮጵያ የሚባል ድሮ ከሬዲዮ ጀምሮ ምንሰራው ፕሮግራም ነበር። ሬዲዮ ነበር አይደል ኢትዮጵያን እንቃኛት? አሁን ወደ ቴሌቪዥን እኛ ቴሌቪዥን ላይም አለ። ኖርማሊ ግን ድሮ ማነው ሬዲዮ ላይ ነበር እና አረብኛው ላይ ያ ፕሮግራም ነበር። ያ ፕሮግራም እጅግ በጣም በቃ ስሰራው የምደሰትበት ራሴ ሳየውም ሳዳምጠው የምደሰትበት ኦዲየንስም የሚደሰትበት ፕሮግራም ነው። እኔ እንግዲህ ማህበራዊ ጉዳዮች ላይ ነው ብዙ ጊዜ የምሰራው እና በተለይ ከሴቶች ጋር ያሉ ጉዳዮችን ማንሳት ደስ ይለኛል። እነሱን ስራዎች ስሰራ አንዳንድ ጊዜ ድጋፍ የሚያስፈልጋቸው የሆኑና ድጋፍ ስል አንዳንዶቹ የአካል ጉዳተኛ ሆነው የውልቸሪ መሳሰለው ድጋፍ ወይ የሕክምናም ሊሆን ይችላል። እንደዚ አይነት ድጋፍ የሚያስፈልጋቸው የሆኑና እሰራዋለሁ ያንን የሆነ ነገር ያገኙበታልና እንኳን ሰራሁት እንኳን አወቅኩት እንኳን ጋዜጠኛ ሆንኩ ምልባቸው። ምክንያቱም ዜና ከመስራት ወይም ደግሞ ለማህበረሰቡ ከማሳወቅ አልፈሽ ግለሰቡን በተጎዳበት ነገር ልትጠቅሚው የምትችው አጋጣሚ የሚፈጥር ስለሆነ፣ ምክንያቱም ሁሌ ይላሉ ሌላ ሙያ ላይ በሆን እኮ ይህን እድል አላገኘውም ነበር። ስለዚህ እንደዚህ ምልባቸው ብዙ አጋጣሚዎች አሉ። በጣም ነው ደስ የሚለኝ። እንዲህ አይነት ፕሮግራሞች ግን ብዙ አሉ። ሌላው ትልልቅ ሀገራዊ ጉዳዮች አሉ። ለምሳሌ ታላቁ ህዳሴ ግድብ ብሬክ ሲደረግ ወይም ደግሞ መሰረተ ድንጋይ ሲቀመጥ የመዘገብ እድል አግኝታለች አቢባ። በጣም ትልቅ ደስታ አንዳንዴ ይህን ስሜቴን ብዙ እንዳውቅ ያደረገኝ በኋላ ነው። ስለ ህዳሴ ግድብ ብዙ ጊዜ ያው በዘፈን በምናምን እንሰማለን፣ ግን የዚህን ያህል በሚቆጭ ስሜት ውስጥ ሆኜ በጋዜጠኝነት ህይወት ያ ብዙ አላውቀውም ነበር። ያ ዜና ብሬክ የተደረገው ድንገት መንግስት ኮሚኒኬሽን ነበር በወቅቱ አስቸኳይ መግለጫ አለ እንድትገኙ የሚል እንትን መጣ፣ ማለት ጥቆማ መጣ፣ የዜና ጥቆማ እንላለን። እና አለቃዬ በቃ አስቸኳይ ጥቆማ ስለመጣ ሂጂ ብሎ ይልከኛል። ከዛ በጣም በቃ ሰበር ዜና ነው ምናምን ተብሎ በጣም ይወራል። ምንድን ነው ምናምን ሁሉም የእኔ ቲሞች ይጠብቃሉ፣ ምንድን ነው ዜናው ብለው ማለት ነው። ከዛ በወቅቱ የነበሩት የመንግስት ኮሚኒኬሽን ሚኒስትር ዴታ አቶ ሽመልስ ነበሩ፣ አቶ ሽመልስ ከማል እና ሌሎች የስራ ባልደረቦቻቸው ሆነው ይህንን ዜና አበሰሩ። በወቅቱ የነበረው ጋዜጠኛ በሙሉ በቃ የተሰማው ስሜት ማለት በቃ እልልል አይነት ነገር ነው። በጣም ነው ደስ ያለ። እኔም ብዙ ጊዜ እንደዚህ ደፍሬ የሆኑ ነገሮች በተለይ እንዲህ ፐብሊክ በሆኑ ነገሮች ላይ አልጠይቅም፣ ግን የዛኔ እንዴት ነው ይህንን ነገር እውን የምናደርግ? የእውነት እውን ይሆናል ወይ? እንዴት ነው ገቢስ ተሰባስቦ ገንዘቡን በራሳችን አቅም የሚል ነገር ስለነበር፣ በራሳችን አቅም እንገነባለን የሚል ነገር ስለነበር፣ እንዴት ነው በራስ አቅም እንዴት ነው የምናስተባብረው የሚለውን ጥያቄ ጠይቀን
መጣ ቢሮ ይስገባ በቃ በሆነ በትልቅ ሴሪሞኒ ነው የተጠበቁኝ ዜናውን ይዤ ስመጣ እንዴት ብዬ ልስራው ዜናውን እንዴት ብዬ ልስራው ሁሉ ሰው የነበረው ስሜት በቃ ደስታው መስራት ሁሉ እስኪያቀት ድረስና እስካሁን ድረስ ደውለው እንኳን አደረሰሽ የሚሉኝ የስራ ባልደረቦች አሉ በወቅቱ ያንን ዜና ያበሰርንበትን ሰኔ ስለሰራሁ ማለት ነው። ግድብን ካንቺ ጋር አስተሳስረውታልና ብዙ ጊዜ በተለይ አበበች የምትባል እንግሊዘኛ ዲስክ ላይ ነበረች ሁሌ ነው በየአመቱ መጋቢት 24 ሲመጣ እንዴት ነሽ እንኳን አደረሰሽ ትላለችና ከዛ በኋላ ያው ተከታትሎ በተለያየ መንገድ ሄዶ የማየት የመዘገብ እድል አለኝ። አሁን ደግሞ እስቲ አሁን ያለውን ፕሮግረስ ባየው ደስ ይለኛል አልሄድኩም ግን ጥሩ ስሜት አለኝ እኔ የሆነ ቦታውም ሄጄ ስላየሁት እንደ ማንኛውም ኢትዮጵያዊ ደግሞ ትልቁ የኛ የአንድነታችን ማሳያ ነው ብዬ ስለማምን ለህዳሴ ግድብ ምንም ይደረግ ምንም ነገር ይባል የሚል መዋጮ ምንም ለማሰባሰብ ሲሞክር ሲታሰብ የሚሰጠኝ ስሜት አለ። በቃ ሁሉንም አስተባብራለሁ እንዲያዋጡ አደርጋለሁ ምናምንና ትልቁን ኮንትሪቢሽን ይመስለኛል ለህዳሴው ግድብ ላይ ነው። እንደ ማንኛውም ሰው ካለኝ የማህበራዊ እንትን አገልግሎት አንጻር ትልቁ ኮንትሪቢሽን የህዳሴው ግድብ ላይ ነው። ልዩ ስሜት አለኝ እንዳልሽው በጋዜጠኝነት ህይወቴ ትልቁም ስራዬ እሱ ነው ብዬ አምናለሁ። እሱን በተመለከተ የሰራኋቸው ስራዎች አንዳንዴ እኮ እንደ ልዩ አጋጣሚ የሚታየን ያንን ነገር መዘገብሽ ራሱ ልዩ ክብርም የሚሰጠው አለ። እውነት ነው እንዲህ እንዲህ አይነት ነገሮችን እንዘግባለን ብዬ አስባለሁ። ዙቤ ወደ አንቺ ልምጣና ያው ከነገዳዲ ቴሌቪዥን ገባሽ ከቴሌቪዥን ሬዲዮ መጣሽና የሬዲዮና የቴሌቪዥን ጋዜጠኛ መሆን የተለየ አይነት ቻሌንጅ አለው? አዎ ትንሽ የቴሌቪዥን ትንሽ አለው። ያው ከስምሪቱ ጀምሮ እዛ ከካሜራ ጋር ተጠንቀሽ እሱ ካሜራማኑ ባለው መሰረት ብዙ ነገሮቹ ከሌላ ሰው ጋር የተዳበለ ነው። ብቻሽን አይደለም። የሬዲዮ ሪከርደርሽን ትይዣለሽ፣ የምትፈልጊውን ኢንተርቪው ማድረግ፣ የማትፈልጊውን የመተው ብዙ ነገሮች አሉ። ያ ግን እንዳልኩሽ ቦታ የመምረጥ የመሳሰሉ ነገሮች፣ ምቹ ሁኔታዎች፣ ፈቃደኛ የሚሆኑ ሰዎች አለ ማለት፣ እነዚህ ሁሉ የቴሌቪዥንን ትንሽ ከበድ ያደርጉታል። እንደገና ቴሌቪዥን አሁን ባለው ሁኔታ በጣም ምቹ መሆኑ ነው እንጂ ያኔ በዲቪካም በሚሰራ ጊዜ ነው። እንዲያውም እኔ ዜና ማዕከል እያለሁ እንዲያውም ቪኤችኤስ ነበር። ዜና ክፍል ደግሞ መጥቼ በዲቪ ነበረ እና ያን ዲቪ ይዘሽ መጥተሽ ለቪዲዮ ኤዲተር ነው የምትሰጪው። ዛሬ በራስሽ ቆርጠሽ ታይሟን ይዘሽ ትችያለሽ። ያኔ ግን ካሴት ሰጥተሽ አብረሽ ነው የምትመርጪው እና በጣም ከባድ ነበረ። አንዳንዴ ያው ኤዲተሮቹም አንድ ድርን አድርገው ያሳልፉና ቆይ መልሰው አንዴ ይችን ነበር የምፈልገው እያልሽ ደቂቃውም አብሳውንዱን ለመምረጥ የነበረው መከራ ቴሌቪዥን ምንም አይነገርም። ሬዲዮ እንደ ልብሽ ማረት ትችያለሽ። ኢቨን የባክግራውንዶች መምረጥ ሙዚቃዎች ከጀርባ የሚሄዱ ነገሮችን ለመውሰድ የፈለግሹን አይነት በፈለግሹ መልክ ምንም አይነገርም። በቃ የራስሽን ጥበብ ተጠቅመሽ በፈለግሹ መልክ የምታሳምሪው ነው የሬዲዮ ስራ ና አይገናኝም። የቴሌቪዥኑ ትንሽ ቻሌንጅ አለው እንዳልኩት ሰው ከማግኘት ጀምሮ። ሬዲዮ ጣጣ የለም። ሬዲዮ ጣጣ የለውም ስልሽ ኢንተርቪው የምታደረጊው ሰው አይጨነቅም። ካሜራ ስላልሆነ ሀሳቡን የልቡን እንደ ልቡ ይነግርሻል። ቢያለቅስ አይጨነቅም። ካሜራ ሲሆን ለመቀመጥ እንኳን ጥንቅቅ ይላል። ና ብዙ ነው ጣጣው። ና ሬዲዮን የሚያክል ምንም የለም። በነገርሽ ላይ ሬዲዮን በጣም ነው የምወደውም ደግሞ በጣም ነው የምወደው። ና ልዩነት አለው በጣም የመጀመሪያ ሰው ቴሌቪዥን እውነት ነው ያንቺ ብቻሽ አይደለም። አዎ ሳዩ ነገር አይደለም። አብሮ ተያይዞ የሚመጡ ብዙ ነገሮች አሉት እና ትንሽ ከሬዲዮ ጋር አይነወዳደርም። ያው እንደምታውቂው ነው ብዙ ነገሮች አሉት። ብቻ ሬዲዮን እኮ ስትሰሪ እኮ በፊት አሁን ወደ አዶቤ መጣ፣ ከዛ በኋላ የተለያዩ ሶፍትዌሮች መጡ እንጂ በፊት ሪል ነበረ። መቀስ የሚመስል ነገር አለ ቴፑ ላይ። አዎ እዛ ነው የምትቆርጭው። ታጣብቂያለሽ። እኔ አንዴ ምን ገጥሞኛል ሲሰረዝ የሆነች ቦክስ ነገር አለች እዛ ላይ ዝዝትና ዲሊት ይደረጋል። እንደ ምጣድ እንደ ማሰስ አይነት ነገር። ከዛ እሷን ሰርዘሽ ለቴክኒሻን ትሰጫለሽ። ውስጥ ትገቢና የመረጥሻቸውን እንትኖች አንቺ ግን እዛ ላይ ደርሰሻል። እሱን ሰርቼ ነው ዲጂ ሚዲያ የመጣው። ልክ ስገባ እሱ ነበር። ከዛ አንድ ቀን የሆነ ልጅ መጥቶ የኔን ካሴት ጨርሼ ቻው ብዬ ማስገባውን ላይብረሪ ማስገባውን የጨረስኩትን ማቴሪያል አንድ ደግሞ የፊልም ልጅ መጣ። ሰዓት ረፍዶበታል፣ አርፍዶ ነው የመጣው። አንስቶ ነው የሰራሁትን ድርግም አረገውና ትግስተኛ መሆን የታየኝ እዛ ዕለት ነው። ምንም አላልኩትም። ቴክኒሻኑም የሬዲዮ ቴክኒሻኖች ደስ የሚሉት ይረዱሻል፣ ሰራልሻለሁ፣ አምሽቼም ቢሆን ችግር የለም አለኝና
ቻሌንጅ አለ አይደል? እሱ ራሱ ሬዲዮ ተመሳሳይ እኛ ጋር ምን ተፈጠረ መሰለሽ? መሳሳም ምን ቀርጽበት ሪልና ሙዚቃ ምናወጣበት ከላይብራሪ ሄደን እናወጣቸው ሙዚቃዎች ሪሎችን መሳሰላሉ አይደል? ቁጥር አለው ግን የላይብራሪ ያ ቁጥር አለው። አዲስ ልጅ ነው የመጣው እኛ ጋር። ከዛ አንድ ላይ ነው ይዘን ምን ሄደው የሙዚቃ ከላይብራሪ እናወጣለን። የራሳችን ምን እንደመስሰው ሪል ከቢሮ እንወስዳለን። ከዛ እነዛ ብሪጆች ቲሞችን አንድ ላይ ዘን እንሄዳለን። ከዛ ወሰደ አንዱን ካሴት ሳበ ያልሽውቺ መደብሰሻው ላይ ጭር ያደረገ ነካው ሙዚቃውና ሙዚቃውን ከሪየ ከዛ ትዝ ይለኛል የሱዳንኛ ሙዚቃ ነው እና በቃ ምን ገባበት ነው ያጣን አንድ ምናደርኩ በስማችን ነው ከሄደ በቃ በቃ ምንም አዳን አንድ ኮፒ ብቻ ነው ያጣነው እና በቃ ምን ገባበት ነው ያጣን ምንም ማድረግ አንችልም ካሴቱ ላይ ምንም ይገጥምሽ ነው ካሜራ ደሞ ካሜራማን ጋር ሄደሽ ሙሉ ቀርጨሽ ቀርጸናል ብለሽ ስትመጪ ባዶ አልተቀረጸ ወይ ድምጽ የለም አንድ ከተማ ልማት ሚኒስትሩ ጋር መግለጫ ነበርና ሙሉ ሁለት ሶስት እንትን ብለን ቀል ተቀርጾ ምን ተብሎ በጣም ትልቅ መግለጫ ነው ኤክስፔክት ይደረጋል ለሁሉም ሚዲያ ኢዚያ ነበር ይዛን የምሰራው ሁሉም ሚዲያዎች ይጠብቃሉ ይጨቃጨቃሉ ቶሎ ላኩ መግለጫው ሊባል ይሰጥ እንደገና ያ አይደለም እና እንደገና ሰውየው ተጠርቶ ለሊት አንድ ሰዓት ተኩል ገብተ ምናም እንዲያት ያሳልፍንበት ጊዜ አለና ቀናነትም እንጠይቃለን እሺ ሚኒስትሩ ሊፈጠር የሞያ ነው እንዳትዩ የሞያ ነው የሞያ ችግር ነው እንዳትዩ በጣም ሲኒየር ይሆኑ ካሜራማኖች ካሜራውን የሚያቁት ሰዎች ናቸውና እንዴት እንደሚፈጠር ራሱ አንዳንዴ ቴክኒካሊ የሚገጥምሽ ነገር እና በወቅቱ የነበረው ነገር አንዳንዴ ፐርፐዝሊም ነው ልትባይ ትችያለሽ እንደ አይነት ነገር ነበር ይሄ ይገምገም ይታየና ምንድነው ምክንያት ይባላል ያው ጋዜጠኝነት ለሁሉም ይሆን ቻሌንጅ አለው ለሴት ደግሞ የተለየ ቻሌንጅ አለው ዜና አገልግሎት እያለሁ እና ሁሌም ልቤ የሚነካው ግን በጣም ኢነርጂ ጉልበት የሆነኝ አንድ ጊዜ ይሄ የኢትዮ ኤርትራ ጦርነት ትንሽ ገፋ ብሎ ሄዷል እና ድንገት ያዩ መግለጫዎች ይሰጣሉና ሲሰሩ ቆይተው መጨረሻ ላይ ውጭ ጉዳይ ሚኒስትሩ ታንክ ዩ አስቸኳይ መግለጫ ይሰጣሉ የሚል መጣና አብዛኛው ጋዜጠኛ ተሰማርቷል ቀዳሜ ዊኬንድ ስለነበረ በሽፍት ስለምንሰራ የተወሰነ ሰዎች ነን ያለነውና እኔና አንድ ምስራቅ ስንሻው የምትባል ሴቶች አሉ ምስራቅ ስንሻው ከኔም ሲኒየር ናትና እኛ ቁጭ ብለን መግለጫ ተደወለ እና ማንንም ሰው የለም ይላል አለቃችን ማንንም ሰው እኮ የለም ይሄን የሚሰራ ይላል እንዴ ምንድን ነው ይሄ በቃ ዝም ይላል ምንድን ነው ምስራቅ ስለ መግለጫ መሰለኝ ምናምን አለች እንዴ ማንንም ሰው የለም ስንለው አይ ማንንም ሰው የለም ሴቶች ናቸው ያሉት መግለጫውን ከዛ ምናምን አለ ብቻ እንዲልክ አስቸኳይ ነው ቶሎ ላኩ ተባለና ዘጋ ሲዘጋ ካለቃችን ጋር ጸብ ጀመረ ማለት ነው እንዴት እንደዚህ ትላለህ እኛ ሰርተን ካልቻልን ነው መሆን ያለበት ብለን በጣም ወጥረን እልህ ይዞኝ ስለነበር ትሄጃለሽ ሪስኩን ትወስጃለሽ ወስዳለሁ ብዬ ሄጄ ያንን የሰራሁበት ጊዜ አረሳውምና በጣም ከዛ በኋላ እኛም በባህሪያችን ፖለቲካል የሆነ ነገር ሲሆን እንትና ሂድ የማለት ነገር ነበር በኋላ ግን እንዲህ አይነት ስሜቶችም እንደሚፈጥሩ ሳያውቅ እኔ ፖለቲካል ኢሹ ማንኛውም ኢሹ ሲሆን እንደምንሰራ ለማሳየት እንደ ውስጥም ስለገባው በደንብ ኮንሰንትሬት አድርጌ መስራት ጀምሬያለሁና በዛ ያው እንትና አርጋለሁ ራሴን ሼፕ አርጋለሁ ሴቶችን ወደ ማህበራዊ ጉዳዮች ወደ ህፃናት ወንዶቹን ደግሞ ወደ ዜና ጠንከር ያሉ ተብሎ ወደሚታሰቡ ነገሮች መመለስ አለ አይደል ሴት ስትሰራውና ወንድ ሲሰራው የውነት አንድ አይደለም ማህበራዊ ጉዳይ ላይ ማህበራዊ ቲም ላይ ስለማይ ነው ሴትና ወንድ አሉ እኮ ቲሙ ላይ የሴቷና የወንዱ አዘጋገብ እይታ ራሱ ይለያያል ግን ይሄ ማለት ያንን አይችልም ማለት ነው አንዴ ሌብል መደረጉ በጣም ጥሩ ነገር አይደለም እድሉን መስጠት ያስፈልጋል እነሱ ቅርብ ስለሆኑ በሚል ብቻ አይደለም አይችልም ከሚልም ነው ያንን ነው ማንሳት የሚኖርባቸው ግን በኋላ ላይ እንዳልኩሽ መጣል መስራት ተጀመረ እውነትም ሪስፖንሲቢሊቲ የሚባል ነገር አለ ሚዲያ ላይ የተለያዩ ነገሮችን ስትሰሪ ሚዲያ መረጃ ብቻ ስለሆነ ዝም ብለሽ አትሰሪውምና ሪስፖንሲብል ሆኖ መስራት በጣም በተለየ አንግል ማየት ለአገር ግንባታው ምንድነው የቱ ነው የሚጠቅመው የሚለውን አንግል አመራረጥ ላይ ምናምን የተሻለ መሆናችን ሲታሰብ ብዙዎቻችን እዛ ላይ እንድንሰራ መደረክ ተችሏልና ከዛን ጊዜ ጀምሮ እኔ ኢኮኖሚና ማህበራዊ ጉዳይ መንባል ነበር በክላስተር ምን ሰራበትና እዛ ነበርኩኝ ኦልሞስት ስምሪቴዎቼ በሙሉ ወደዛ ሽፍት እያደረገ መጣ ብዙዎቹ በተለይ አሁን መንግስት ተቋማት ላይ የሚሰሩ እንትኖች ያቁኛል ይሄ ማዕድን ሚኒስቴር ስታቲክስ ዋና ምናምን የሚባሉ እና ከሁሉ በላይ የዚህ አገልግሎት ላይ
ያገልግሎት ችክንትኖች ላይ በደንብ ነበር መስራው ደስ ይለኛል በጣም ነው ደስ የሚለኝ ዙበይን ይያልኳት ነበር እድለኛ ነሽ ላታለሁ ምክንያቱም እሷ አንድ ስቴፕ ሄዳለሽ ከኛ አንዳንዴ ማህበራዊ ጉዳይ ተሰሪና በጣም የሚያሳዝኑ ሰዎች የልብ ህሙማን የአምሮ ህሙማን የሚጥል በሽታ ያላቸው ኤፒሌፕሲ ነው ኤፒሌፕሲ አምባሳደር ነኝ አቃሉ ብዙ ነገሮችና ማድረግ እየፈለክሽ ግን ማድረግ ማትችልባቸው እንትኖች አሉና የራስሽን ኤንጂ አቋቋመሽ እዛ ላይ ደግሞ ከሚዲያው ባለፈ ደግሞ መስራት ትልቅ ነገር ነው ዙበይ ይሄን አደርጋለሽ በጣም ትልቅ እድል ነው እንኳን ደስ ያለሽ በጣም ትልቅ እድል ነው እንደ ሚዲያ እሱ ኢምፓክት ያለው ነገር ማምጣት በጣም ይተበቀብናል ዙበይ መለስበታለው ኦም ዙበይዳን ወደ አረብኛው ክፍል እንምጣ እንግዲህ አረብኛው መጀመሪያ ታሳቢ የተደረገው በተለይ ለዲፕሎማት ማህበረሰቦች ውጭ ላሉ ሰዎች የአረቡ ዓለም ኢትዮጵያን የሚረዳበትን እይታ በደንብ መፍጠር እንዲችል ታስቦ ይመስለኛል መጀመሪያ ሲመጣና ከዛ ነው ወደ ቴሌቪዥን የመጣው ኢምፓክቱን ወይም ተጽዕኖውን እንዴት ታይዋለሽ ሬዲዮ መጣ ከዛ በኋላ ወደ ቴሌቪዥን ስትከፍቱ በ2001 አካባቢ ሬዲዮ ላይ ያለን የዓለም አቀፍ አገልግሎት የሚባል ነበር ባጭር ሞገድ የሚተላለፍ ነው ሶስት ቋንቋዎች አረብኛ ፈረንሳይኛና እንግሊዘኛ የሚተላለፉበትና የተለያዩ አረባ አገሮች ይደርስ ነበር ግብጽ ይደርሳል ኳታር ሳውዲ ሱዳን በደንብ ይደርስ ነበርና የሚገርምሽ የራሳቸውን አረብኛ በተለያዩ እንትኖች አላቸው እነዚህ ሀገራት ግን የሚያዳምጡት የነበረው የኢትዮጵያን የኛ ሚዲያ ነበር ያቺ አንድ ሰዓት የምትሰጣው ማለት ነው እና በጣም ብዙ ኦዲየንስ ነበረው በጣም አድማጭ ተመልካች ነበረው እና ፊድባኮች ይመጡልናል አንደኛ ሁለት ፕሮግራሞች ነበሩ ውጭ አሳታፊ ሆኑ እነዚህን ማህበረሰብ የሚያሳትፉ ውጭ ያሉትን በአብዛኞቹ ተሳታፊዎች የነበሩት ኳታር ሳውዲ ሱዳንና ግብጽ አካባቢ ያሉ ናቸው እና ሁለት ፕሮግራሞች አሉ አንዱ ካድማጮች ጋር የሚል ነው ይሄ አሳታፊ ሆነ ሁለተኛው ደግሞ የዘፈን ምርጫ የአረብኛ የዘፈን ምርጫ ፕሮግራም የሚባል ነበር እና እነዚህን ፕሮግራሞች የሚገርምሽ ከዛ በደብዳቤ ነው የሚጽፉት በወረቀት ደብዳቤ ማለት ነው በዛን ጊዜ ሬዲዮ ላይ ያለ በወረቀት ደብዳቤ ተጽፎ በፖስታ ቤት አድርጎ ምናምን ነው የሚደርሳል እና በተራ ነው የምናስተናግደው እጅግ በጣም እንትኖች ነበሩን ተሳታፊዎች ነበሩን ዘፈን ምርጫ ላይም እንደዛው ነበረ ከዛ አልፎ ተርፎ የሆነ የኢንቨስትመንትና ቅድም ያልኩሽ ኢትዮጵያ እናስተዋውቃችሁ ወይንም ስለ ኢትዮጵያ ምን ታውቃለህ የሚሉ ፕሮግራሞች ነበሩ እነዛን በድምጽ ብቻ ነው የምናስተላልፍላቸው የሚገርምሽ ለምሳሌ ጉራጌ ዞን ላይ የሆነ የቱሪስት መስህብ ካለ ያንን በጽሁፍ ነው በቃና በክላሲክ ሙዚቃ ነው እንትምላቸው በጣም ይጓጓሉ መተው ለመጎብኘት ማለት ነው እዚህ ድረስ ሁሉ የመጡ ሰዎች አሉ እና ዛሬ እንደ ሰርፕራይዝ ሆነ መርሃባ እንዴ ተቀመጣ ፈቃድ እሺ ኖር ለተመልካቾቻችን ላስተዋውቅ ውድ ተመልካቾቻችን አሁን በእንግድነት የተቀላቀለችን ጋዜጠኛ እርሷ ይባላል ሁላቸውንም አንቺ ነው ያልኩ ያለሁት ዶክተር ያንያ ሳይድ መኪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ ናት ሴቶችን በርቱ ለማለት ይመስለኛል የመጣችው እንኳን ደህና መጣሽ እንኳን ደህና ቆያችሁ እኔ ኮዚ ፍቅደም ሳያችሁ የተናፈ በጣም ጥሩ ፕሮግራም ላይ እንደሆናችሁ አየሁኝ እና ለምዳችሁንም ቆም ብዬ ሰማሁኝና የምታወሩት ነገር በጣም ደስ ይላል እውነት ሁሉም ሰው በዚህ ልክ መስራት ከቻለ አገር አንድ እርምጃ ወደፊት መሄድ የሚችልበት ይሆናል ማለት ነው እና በዚህ አጋጣሚ ደግሞ እኔ እንግዲህ ያው ቅርብ ጊዜ ነው ያው በባለፈው 2 አመት ነው በዚህ ጋዜጠኝነት ጋር በደንብ ቀረብ ብዬ መስራት ቻልኩት እና ያየሁት ነገር ምንድን ነው መሰለሽ አሁን ወታደር አለ አይደል በስተንቀቅ ይቆማል አገር ለመጠበቅ እና ልክ እንደዛው ጋዜጠኛም ፊዚካሊ ሜንታሊ በዛ ልክ ነው ዝግጁ ሆኖ ሁሉ ጊዜ የሚኖረው ማለት ነው የባል ወጉ ሆኖ ሰው ቤት ሲመጣ እንደሚመጣው ኬኩም መጥቷል ስጦታውም መጥቷል ጫወታችን ይቀጥላል ሌላው ማንሳት ምን ወደው ምንድነው ሴቶች አለቃ ሲሆኑ
ተብሎ የሚሰጥ ነገር አለ እንደገና ደግሞ ሴት ለሴት የሚመረዳዳት ነገር እሱን እንዴት ታዩታላችሁ ሴት አለቃ ስትሆን ያው የሆነ መገፋፋት ነገር ሊኖር ይችላል ግን እኔ በራሴ ወደ ስራዬ ወደ ራሴ ክፍል መጥቼ ሳየው በተቀራኒ ነው እኔ ጋር የሚሰሩ ሴት ሰራተኞች አሉ እንዲያውም ብዙ ጊዜ በፊት የዜና የቴሌቪዥን ዜና ኤዲተር ሆኜ ሰራለሁ እና አንዳንዴ ኤዲተርም ሆናለሁ አንባቢም ራሴ ሆናለሁ እና እንዲያውም አንዷ ምንድነው የምትለው እኔ ከውሰር ኤዲተር የሆነሽ ቀን በጣም ልቤ ተረጋ አስፈጻሚ ስትሆን ማለት ነው በጣም ልቤ ይረጋጋል ከግማሽ ሰዓት በፊት ወይም ከ45 ደቂቃ በፊት ሁሉ ነገር ሬዲ ሆኖ እጄ ላይ ይገባል እጅግ በጣም የሚያመሰግኑ ማሉ እንደዛ በቃ ደስተኛ ሆነው ማለት ነው ያለፍኩበትን ሳስበው አሁን ለምሳሌ እኔ ረጅም አመት ሚዲያ ላይ ቆይቻለሁ ብዙ ጊዜ እኔ አሁን በመሰራባቸው ተቋማት በሙሉ በጣም ረጅም ጊዜን ስለማሳልፍ የቤቴን ልጆቼ አብረውኝ ነው እኔ በመሰራባቸው ተቋማት ላይ አብዛኛውን ጊዜ ልጆቼን ያቋቸዋል ለምን ሁለት ደብል የሆነ ሪስፖንሲቢሊቲ ስላለኝ በተለይ ቅዳሜን እሁድን ከትምህርት ቤት ነጻ የሆኑ ጊዜ አሳይመንት ማሰራት ይሁን ነገር ማድረግ ስላለብኝ ቢሮ ይዤ እሄዳለሁ ኤዲቲንግ ዛ ስራ እየሰራሁ ልጆቼንም ነገር ኮች አደርጋለሁ ምናምንና አብሮ ነው የሚያድጉት እና በጣም ሞር ሐላፊነት ስለሚሰማኝ በዛ መንገድ ነው እየሸፈን ምን መጣው ስለዚህ ብዙ እድሉ ይሰጠናል እኔ እንደውም እድለኛ ነኝ የሚገርምሽ ነገር የቅርብ አለቆቼ ሴቶች ናቸው ቴሌቪዥንም ያለው ብርቱካን ነበረች ሬዲዮ ከነጻነት ፈለቀ ጋር ነው የሰራሁትና ሁለቱም በቃ እንደውም ሴቶች በጣም ብዙ ቦታ አዳሉ ባይባል ብዙ ቦታ ላይ መገኘት አለባቸው እንደምትይ ነው የሚያርጉሽ በግል ህይወትሽ ላይ አንቺን ለመደገፍ ስራሽ ላይ ምን ማድረግ እንዳለብሽ ከቅድ ጀምሮ ስራሽን በምን መልክ መስራት እንዳለብሽ ምን ነገሮችን ብታይ ተሻለ እንደሚሆን እንድታነቢ እስቲ እንዲህ አድርጊ የሚሉ እኔ እንደውም ከወንድ አለቆች ይልቅ ሴቶቹ ጋር ነው በብዛት ያገኘሁትና እንዲያውም በቃ እድለኛ ነኝ እኔም ሴት ስትሆን እንዲያውም እኔ ፍራሃት የሆነት አይዘኝም ሴት አለቃ ሳገኝ ወደ ዶክተር ያንያ ልምጣ ዶክተር በአዲስ አበባ ዩኒቨርሲቲ ውስጥ ሶሺዮሎጂ ከዛም ሶሻል ወርክ እንደዚህ የማህበራዊ ሳይንስ ጀንደር ስተዲ እንደዚህ ነገር ውስጥ በደንብ ነበርሽበት አሁን ወደ ጋዜጠኝነት ቦታ ውስጥ ከባላፊነት ከመምጣትሽ በፊት እና እንዴት አየሽው የጋዜጠኝነት ህይወት እና ቀደም ሲል የነበርሽበት ፕሮፌሽናል ከሴትነት ማጻር እንዴት አገኘሽው እንግዲህ ያው እኔ አዲስ አበባ ዩኒቨርሲቲ መምህር ሆኜ ስሰራ ያው አንደኛውና ትልቁ ነገር መምህርነት ኮሚትመንት ነው ታገልሽ ጋዜጠኞች ጋር ደግሞ ጆይን አድርጌ ስሰራ ደግሞ ያየሁት ነገር መሰለሽ አሁን ውጭ ላይ እንደምታሰበው አይደለም ለምሳሌ መምህርነት አርት ነው ብለምን እንላለን እኛ አሁን ዩኒቨርሲቲ ሆነን ማለት ይሄ ራሱ እዚህ አለ ጋዜጠኛው ጋር ማለት ነው አርት ሲሆን ፕሬዘንቴሽን ስኪል ሃው ቱ ፕሬዘንት ያለሽን ነገር ማለት ነው ኤንድ አናሊቲካል ስኪል ደግሞ ያስፈልጋል አናላይዝ አርኮ ነገሮችን በደንብ ተረቶ ነው ወደፊትም ምን ሊያደርግ ይችላል የሚለው ነገር ምሰራው ነገር ፋይዳውስ ምንድነው ሚሽኑስ ምንድነው የሚለው ነገር በደንብ አናላይዝ አርኮ ከመረጃነት ያለፈ ማለት ነው ይሄንን አንደርስታንድ አርኮ የምሰራ የሰው ነው እንግዲህ ጋዜጠኛ ባለው ትንሽ ቻሌንጂንግ ነው ግን ይሄንን አልፈው ነው እንግዲህ እዚህ ጋር ያሉ እህቶቼ እዚህ ጋር ያሉ ስለረጅም አመት በህይወት ውስጥ ያየሁት ነገር በኖርማል በተቀመጠልን ሰዓት ብቻ ስለሰራ ውጤታማ እንሆናለን ማለት አይደለም እኛ ሴቶች ካለን ከተሰጠን ደብል አድርገን መስራት ይጠበቅብናል በተፈጥሮ የተሰጠን ነገር አለ በትምህርት ያገኘናቸው ነገር አሉ ከማህበረሰቡ ያገኘናቸው ነገሮች አሉ እነሱን ደምረን ጊዜያችንን ጨምረን በተሻለ ኮሚትመንት ከሰራን አገር የመምራት ብቃታችን በተሻለ ደረጃ ላይ ነው ያለነው የሚለውን ማስተዳደር ፈልጋለሁ እኔ እዚህ ጋር አንዳንድ ጊዜ አስተዳደግም ግን ጥሩ አስተዋጽኦ ያደርጋል ብዬ አስባለሁ እኔ አሁን እንደዚህ የሚባሉትን ነገሮች ትንሽ እኔ አለፍኳቸው መሰለኝ አጋጣሚ እኔ ከወንዶች መሀል ነው ያደግኩት እና ሴት የለም ቤት እኔ ብቻ ነኝ ሴት እናታችን ደግሞ አይ ቤት ውስጥም ጭምር የወንድ የሴት የሚባል ስራ የለም ሁላችሁም ነው የምትሰሩት ብላ ነው ያሳደገችን እና እኔ ሳድግ ሴት ነኝ ብዬ አላቅም ሴት ስለሆንኩ ብዬ አላቅም ሴት ስለሆንሽ ተብዬ አላቅም ስለዚህ ምን እያልኩ ነው ያደግኩት እኔ መስራት የምፈልገውን ነገር የራሴ ጥረት ነው የሚያስፈልገው የምትሏን ብቻ ነው ያደግኩት
እና አላስበውም አሁን አሁን እንደውም ሳስባቸው አንዳንድ ነገሮች አይ እንደው አንድ ሴት ብትኖርሽ እሷም የወንድ ስራ ትሰራለች ምናምን የሚሉት የዛኔ ብዙም ሴንስ ማላረጋቸው አሁን ግን ለካ እንደዚህ ማለታቸው ነበር እንላቸው ነገሮች አሉ። እነዚህ ግን ጠቀሙኝ። በቃ እኔ ሴት ስለሆንኩ የሚል ነገር ስለማላስብ የሆነ ነገር ማድረግ ስፈልግ በቃ አላስበውም ሴትነቴ ጥረት ማድረግ መሞከር ከዛ ማግኘት የምትሏን ነው ይያድቁትና አንዳንድ ጊዜ አስተዳደግ ግን ጥሩ አስተዋጽኦ ነው እንትለኛ ነሽ እኮ በጣም እንትለኛ ነሽ ባይዘይ እንደ አይነት ስፔሻል ኬዞች አሉ። ይሄ ምንድነው እኔ የእይታችን የግንዛቤያችን ደረጃ ነው ይሄንን የሚያደርገው ማለት ነው። እንደ አይነት ኬዞች በጣም ብዙዎች አሉ ማለት መተጋገዙ አለ ምን አለ ግን ይሄንን ማህበረሰቡ የቫልዩ ጉዳይ ቫልዩ እንግዲህ የዋጋ መስጠት ጉዳይ ነው የዋጋ መስጠት ጉዳይና ታቃለች ትችላለች ብሎ የማሰብና ያው በሂደት የሚቀየር ነገር ኦፍ ኮርስ በሂደት መቀየርም አለበት አይ ቲንክ ይመስለኛል። መልካም ውድ ተመልካቾቻችን ያላችሁት ከልዩ መሰናዷችን ጋር ነው አብራችን ቆይታ ስለምታደርጉ እና መሰግናለን። ዝግታችን ይቀጥላል። ሳረሰው እዚህ ጋር አንድ እናት አሉ በተለየ መልኩ ኡሙ ዙበይዳ እንዴት ኡሙ ዙበይዳ ሆኑ? እናት ዙበይዳ ማለት ነው የበጎ አድራጎት ድርጅት መስርተሻል እንዴት ወደዚህ መጣሽ? ያው ብዙ ጊዜ ቀደም እንዳልኩት ማህበራዊ ጉዳዮች ላይ ትኩረት አደርጋለሁና መጀመሪያ ህጻናት ማሳደጊያ ቴሌቪዥን እያለሁ ለስራ ሄድኩ። የአፍሪካ ህጻናት ቀን ነበር እና ህጻናት ማሳደጊያ ውስጥ የሚያድጉ ልጆች በዓሉን ያከብሩ ነበር። ከበዓሉ በኋላ ኢንተርቪው ላደርግ ልጆች ስጡኝ ስል አንድ ሶስት ልጆች ሰጡኝ እና እንደ ካሜራውን እስኪያዘጋጅ ድረስ አንዷን ዝም ያወራኋት ስለ ቤተሰቧ እና አባቷ እንደሞተ እናቷ ግን ደካማ እንደሆኑ ታላቅ እህት እንዳላት ማሳደግ ስላልቻሉ እዚህ እንደመጣች ታላቋ ደግሞ ሌላኛ የቅርንጫፍ ነበረው እዛ እንደሄደች አወራችኝ እና ይናፍቁኛል ምናምን አለችኝ። አሳዘነችኝ። ዝም አልኩ። ኢንተርቪውን ጨረስኩ። ስለ አፍሪካ ህጻናት ቀን ምናምን ነው። ከዛ ማንኛውም ልጅ እንደሚጠየቀው ምንድነው ምኞትሽ ወደፊት አልኳት። ምንድነው ወደፊት ምኞትሽ ስላት እኔ ምኞቴ ፈጠን ብላ ምኞቴ ከእናቴና ከእህቴ ጋር መኖር ነው አለች። ከዛ አይ ተምረሽ ዶክተር ነው ፕሮፌሰር አማረጥኳት። ግራ ገባትና ዝም ብላ አየችኝ። ከዛ መስክኜ ሸኘኋት። ከዛ ምን አሰብኩ እቺ ልጅ ትንሹን ነገር ማለት ከቤተሰብ ጋር ማደግ መኖር ለህፃናት አለው ከተባለው መብት አንዱ ነው መብታቸው። አዎ ይሄንን ነገር አጣለች። እቺን ያጣችሁ ልጅ እንዴት ነው እኔ ዶክተር መሆን የጠየቅኳት ብዬ ሁሌ አብሰለስላታለሁና እናትየዋ ይዛት ቢሆን እኮ እቺ ልጅ ህልም ይኖራት ነበረ። እናትየዋን ትንሽ መደገፍ ነው የሚያስፈልገው። ኢኮኖሚ አቅማቸው ደካማ ስለሆነ ነው እዛ የገቡት ልጆቹ አይደል። እና ይሄንን አስብ ነበር። በሌላ ጊዜ እንደዚሁ ሌላ ህጻናት ማሳደጊያ ለእንትን በሄድኩበት የጉዲፈቻ የሀገር ውስጥ ጉዲፈቻ ይበረታታል ተብሎ በሄድኩበት ከሰራው በኋላ ልጆቹ ጠጋ ይጎትቱሻል በነገሮች ላይ እንድታቅፊያቸው ይፈልጋሉ። በጣም ነው ሰው የሚናፍቁት። በጣም ነው የሚያሳዝኑት ስታያቸው። ብዙ ጊዜ ህጻናት ማሳደጊያ የተጣለ ልጅ ብቻ የሚገኝበት ይመስለናል። ግን ከፍ ካሉ በኋላ ቤተሰብ በመሞት በተለያየ ነገር እዛ ይገባሉ። እና ምንድን ነው እየሰራ ያለው ስለው እንዲህ ነጠብጣብ አድርጎ ቡቺ ነው ቡቺ ነበርን እኮ ቤታችን አለኝ። እና በቃ እነዚህን ሁለቱን ነገሮች አሰላስላቸዋለሁ ብዙ ጊዜ እና ዝም ብዬ ወደፊት ህጻናት ማሳደጌ በቃ ከፍታለሁ። ባለቤቴን በነገሮች ላይ አንድ ቀን ልጅ ይዤ ብመጣ ቀር እንዳይል ብዬ አውቃለሁ። በቃ ማድረግ የምችለው የመጨረሻው ይሄ ነገር ነው ማለት ነው ብዬ እያሰብኩ በኋላ እያሰብኩት ስመጣ በተደጋጋሚ ሳይ ግን በቃ የሆነ ነገር ማድረግ አለብኝ ወደሚል መጣው። አንዳንዴ በጣም ሲብስብኝ ፌስቡክ ላይ መጻፍ ጀመሩ። በተለይ አካል ጉዳተኛ ያዙ ዳይፐር ይፈልጋሉ ዊልቸር ቸገረን የሚሉ አሉ፣ አዝዬ ነው ትምህርት ቤት መወስደው የሚሉ እነዚህ በጣም ሲጨንቀኝ ፌስቡክ ላይ ዛሬ የሄድኩበት ቦታ እንዲገጠመኝ ስል ሳላስበው በሜሴጅ እኔ ይህን ያህል ብር ልካለሁ ምንድን ነው የሚያስፈልገው እንዴት ምንናገዝ የሚሉ ማለት ጀመሩ። እንደዛ እየተቀበልኩ መነሻ ካፒታል የተወሰነ ስሰጥ እንደዚህ ሳረግ ይህን ነገር ተቋም ማድረግ በቃ አሁን ነው ማለት ነው ጊዜው ብዬ ወሰንኩ። ጊዜው አሁን ምክንያቱም ብዙ ጊዜ አብሰልስያል ወደ 10 አመት ይሆናል በነገሮች ላይ። ስለዚህ በቃ ወደ ተቋም ማሳደግ አለብኝ። ተቋም ሆኖ ምንድነው ዋናው አላማው ልጆች ከቤተሰቦቻቸው ጋር ማደግ አለባቸው ነው። እናቶቻቸው አብዛኞቹ በኢኮኖሚ ችግር ነው ልጆቻቸውን ለሰው የሚሰጡት ሜዳ ላይ የሚወጡት። ስለዚህ ቤተሰቦቻቸው ከያዟቸው እነዚህ ልጆች የተሻለ ህልም ይኖራቸዋል። ስጠይቅ እንዳልኩሽ ለእናቴ ጫማ መግዛት ሳድግ ያለኝ ልጅ አለ
ስታድግ ምን ታረጋል ሲባል ለእናቴ ጫማ ገዛለሁ እናቴን አይኗን አሳክማለሁ እነዚህ በጣም ትንንሽ አሁን ሊሰሩ የሚችሉ ልጆቹ ግን ይዘውት ገና ወደፊት ብለው የሚያስቡት ነው ማለት አቅሜ ሲችል ብለው የሚያስቡት እነዚህ ነገሮች በጣም ቀላል ይመስላል ቀላል ነው ሳይሆን ደግሞ በነገርሽ ላይ ማህበረሰቡ በጣም ይተባበራል እኔ አሁን አያቆኝም አብዛኞቹ ብር የሚልኩልኝ አንዳንድ እንደውም ልንገራችሁ ቆይ እንትኑን ለማን ደሰጠው አይ አልፈልግም ፎቶ ልላፍ አይ በቃ አንቺ ያመንሽበትን አርግላለሁ ይሄን ያደገ ያደገ ተቋም ማረግ አለብኝ በያሰብኩ ኡምዙ በይዳን አቋቋምኩ አሁን የአባላት እንትን እየሰበሰብኩ ነው ብዙዎቹ አባል እየሆኑ ነው እኛም አባል እንሆናል ዋናው ነገር እናቶች ልጆቻቸውን እንዲያሳድጉ ስራ የሚሰሩበትን መድረክ መፍጠር ብዙዎቹ ደግሞ አካል ጉዳተኛ ልጆች ይዘዋል አካል ጉዳተኛ ልጅ ስላላቸው ከስራ ይወጣሉ ስለዚህ ትንሽ የሚሰሩት ስራ እንዲሰሩ ልጆቹ እንዲማሩ ማድረግ ነው ለአሁኑ ለፕሮጀክት 20 መነሻ የሚሆኑ እናቶች ይዣለሁ ከዚህ በፊት የተወሰነ ካረኳቸው ውጪ የመረጥኳቸው እናቶች አሉ እነሱን ከትንንሽ ከጉሊት ከሻይቡና ከመሳሰሉ ነገር ያው ራሳቸውን የሚችሉበት መንገድ የሚፈጥሩበት ነው ኢንሻአላ ይሳካልኛል መንገዱን ጀምሬያለሁ እንግዲህ በርቺ በርቺ ጅቦ ከየቤቱ ታስሮ ደመራው ተደምሮ አብረን በአደባባይ እያበራን ስንታይ ወርቃማ ነበልባል እሰ አበራ ሲባል ክብረ ባሉ ይደምቃል ድፍን ዓለም ይደመማል ኢትዮ ቴሌኮም ባሉን ያቀልማል አብሮነትን ይጠብቃል እስከ 30% ቅናሽ የተደረገበት ልዩ የመስቀል በዓል ጥቅል አቅርቧል የዳታ ጥቅሎቹን ሲገዙ የፌስቡክ ዩቲዩብ እና ቴሌግራም መጠቀሚያ ተጨማሪ ስጦታ ያገኛሉ ጥቅሎቹ ከሰፊው የኢትዮ ቴሌኮም ገበታ ኮከብ 999 መሰላል በመደወልና በማይ ኢትዮ ቴሌ ራስዎ ይግዙ ለሚወዷቸው በስጦታ ያበርክቱ በቴሌብር ሱፐር አፕ ሲገዙ ደግሞ ተጨማሪ 10% ስጦታ ይበረከትልዎታል የህብረታችን ደማቅ ቀለም ያብሩነታችን ጽኑ ማተም የሁላችንም ሀብት ኢትዮ ቴሌኮም በማንኛውም ነገር ከጎንሽ ነን ማለት እንወዳለን ቀደም ሲል ሳነሳው የነበረውን ጉዳይ ደግሞ እናምጣ ያው ኮስተር ያለ ነገር ብቻ ከሚሆን በሙያችን የገጠመንን ዘናም ያደርግ ነገር እናሳስቲ እኔ በጣም ማረሰው ዋልታ ላይ ቴሌቪዥን ቋቁመን የመጀመሪያው የቴሌቪዥን ስርጭት ሲጀመር እኔ ዜናና ወቅታዊ ዳይሬክተር ነኝ ግን ቴሌቪዥን እንደምታውቁት የራሱ የማኔጀር መኖር አለበት እና እኔ ዜናና ወቅታዊ ዳይሬክተር ከሆንኩ ዜናውን ብቻ ነው የምመራው ግን ሙሉን ሳላስበው ሙሉን ኃላፊነት የአየር ሰዓቱን እኔ ላይ ተጥሏልና ዜና ጨርሼ እንትን ስል ማታ 6 ከ6 ሰዓት የሚሄደው ፕሮግራም እኔ ላይ ወድቋል መጨረሻ ሰዓት ላይ ነው ያወቁትና አስመርቀን ድግሱ እንትን ተብሎ ምን ብሎ ካለ በኋላ የሌሎች ፕሮግራሞች እንዴት ይሆኑ የሚል ነገር መጣና ትንሽ ቴክኖሎጂው ገና ስለነበረ ሮጭ ኤዲቲንግ ክፍል ሚጫሉ ሁሉ ነገሮችን ጭኜ ሃርድ ዲስክ ላይ አስጭኜ ወደ ትራንስሚት የሚደረግበት ቦታ ላይ ካርዲስኩን ይዤ ትንሽ መሽቷል ጨለማ ነው ውስጥ አረንጓዴ ነገር ነው ዋልታና ግቢው ላይ እሱን ሃርዲስክ ይዤ ቶሎ በቃ አየር ሰዓቱን ልንትን ለማለት እየሮጥኩ ሲሄድ ከእንትኑ ጋር ወደኩ ሃርዲስኩን ይዤ ከደረጃው ላይ ወደኩና ስላታየኝ እና ስወድቅ በጣም ነው የወደኩት እኔ ቶሎ ብዬ ታየኝ ሃርዲስኩ ነው ሃርዲስኩ ተርፏል ሃርዲስኩ ተርፏል ብዙ ጊዜ ካሜራ ይባላል ምክንያቱም እሱ ከወደቀ እና ብዙ ነገር ነው አየር ሰዓቱ ሊቋረጥ ነው ገና ከመጀመራችን ሊቋረጥ ነው እና ብዙ ጊዜ ሰዎች በሱ ያስታውሱኛል ያው እሱን ሁሌ አስበዋለሁ ሰዎች ብዙ ጊዜ አይረዱም በምን ሁኔታ ውስጥ ነው ይሄ ፕሮግራም እየተላለፈ የሚለው ስንት ውጣ ውረድ ውስጥ አልፈሽ ነው የሚመጣው እና ያንን ዋልታ ላይ ነበረኝ ጊዜ አረሳሞችን ቀን ደግሞ በተለየ መንገድ የመጀመሪያ ቀን አዲስኩ ተርፏል ብያለሁ ካውንሰር ይህን አክል አመት በሬዲዮም በቲቪም ስትሰሪ እንግዲህ ያው እንግዲህ ወደ ቴሌቪዥን ከመጣን በኋላ ኖርማሊ የዜናው ሰዓት ነው የሚያጨናንቀው የዜና ሰዓት በጣም ያጨናንቃል መጀመሪያ ስንጀምር 12 ሰዓት አካባቢ ነበረ ማታ እንዴት ነው የምንሰራው ሬዲዮ መጀመሪያ ሰርተን የሬዲዮ 8 ሰዓት ላይ ተላልፋል ከዛ በሰርቪስ እንደገና ወደ ቴሌቪዥን ከዘነወር ወደዚህ ወደ ብሔራዊ ማለት ነው ይመጣል ከዛ ብሔራዊ መተን ነው ከዛ በኋላ 12 ሰዓት የቴሌቪዥን ዜና እንሰራለን እና ዜና አንባቢ መጀመሪያ ነው የነበርኩኝ
መጀመሪያ ሰሞኑንችኔና አንድ አደር የሚባል ልጅ ነበር ሁለታችን ብቻን ዜና አንባቢ ያለ አዲል አስተውሰዋለሁ አስተውሰኔና ሱነን ዜና አንባቢ ያለ ነው እና በጣም የሥራ መደራረብ አለ ጭንቀት አለ ምን አለ እና በህልሜ ሁሉ ምን ያያለው ታቀለሽ ከዜና ይጂ የሮጥኩኝ እግሬን ቢለኛል ሰዓት ደርስብኝ አይሄድ ማይሮጥ አሮጥ ደረጃውን ቢለኝ ይዘኛልና በጣም ደንግጬ ይባንናለሁ በዛው ውስጥ ይያለ ነው እንድምተኛው ከዛ የልጆችም ያስጠንቀጣት ልጆሽኝቼ ነው ወጣው ምናምን አይደል ሁሉን ነገር ይዤ ነው መተኛውና አንድ ቀን ነው እንኩኝ እቺ ድሮዋ ስልክ ኤርገንዶዋ እሷ ማታ ላይ ከጄት ወጥና እንደዚህ ተፈረካከታለች ከዛ ስትፈረካከስ እንደገና ገጣጠምኳትና በእውነት አላርም በእውነት ነው ይሄ በአልሙ አላርም ሞላኋትና ከዛ 5 ሰዓት ሞላኋት ማለት 11 ሰዓት ጧት አው ጧት 11 ሰዓት ለመነሳት ማለት ነው ሞላሁና አስተካክዬ ነው ማድረው ጧት ማለት ጭንቀቱ አለ በጣም ያው ስልሽ ሁሉን ነገር ይችላልው ብዬ ጀምሬያለሁ ያ ላጋዥ ምናምን ሁለቱንም ጭንቀቶቹ አሉ እንትኑ አለ መረበሹ አለና እንዴት አስተካክዬ ተኛን በጊዜ ነው ማስተኛው ልጆቹን ማስተካክዬ ምናምን ሁሉን ነገር አስጠማቸው ነው በኋላ አላርሙ ጮኸ ተነሳ በቃ በቃ እንቅልፍ እንደጨረሰ ሰው ብንን ብዬ ተነሳ ምሳቸውን ቋጠርኩኝ ቁርሳቸውን አዘጋጀው አስነሳዋቸው አጣጥቤ ምናምን በሉ ቁርሳቸውን ከዛ ሳይ ምንም አይነጋም አይነጋም በጣም ተረበሽኩ እናንተ እነሱ አያውቁም ትልቁ 10 አመቱ ነው ተነሳዋል እነሱም ከእንግዲህ ሬዲ ለብሰዋል ምናምን ቁርስ እየበሉ በልተው ጨርሰው ምናምን ሳየው ወፍ ድምጽ የለ ምን የለ ጸጥ አው ከዛ እናንተ ልጆች ምንድነው ዛሬ ምንድነው እንደዚህ ጸጥ ብሏል ሳለም ምንድነው ማይነጋው ልጅ ቁልቁል ቁልጭ ይላል የኔ መጨነቃይቶ ገባለው ወጣለው ገባ ከዛም ጨርሻ አልጀዚራ ከፈትኩኝ ሜቢ ዓለም ላይ የሆነ ነገር ተከስቶ ቆነ አልጀዚራ ላይ ላይቭ ስላላች አልጀዚራ ያው ያወሩታል ብዬ ማለት ነው ኑ እንጫኔ ጋር እንሂድ እኔ ብቻዬን እዚህ ከእናንተ ጋር የሆነ ነገር ከልበት ኑ እንሂድ ስል ይሻለና ወንዱም ተነሳ እሷ ላዝል እንትን ላይ ያረኩኝና እዚህ ወንበር ላይ ልጁ ተነስቶ እዚህ ጋር ቁጭ አለና ጫማው እንዲያለ ሰዓቱን አየግርግዳው እሱ ጀርባውን ሰጥቶ ነበር የተቀመጠው ከዛ እንዲያየና ማማ ግን ስንት ሰዓት ነው አለኝ ለካ አንድ ሰዓት የሚለው 7 ሰዓት ከሌሊቱ 7 ሰዓት ወደ ራሴ ስመለስ ከዛ ወይ ለካ 7 ሰዓት ነው በቃ አሁንም ደሞ ሌላ አንቀ ሌላ ደሞ ጭንቀት ከተኛን ደሞ እንቅልፍ ይወስደንና እንደገና ያልፋል እዛቹ ላይ ሳሎን ቤት እንዴ እንትናቸው የሷን ጸጉር ቤቷ ብቻነሳውና ከላይ ከላይ ያለውን አንስቼ ልብሳቸው ገደም ባሉ እሺ በቃ አሁን ቁርስ በልታችሁ አላደለ ጧት ተነስተን እንሄዳለን እሺ ሰባሳችን አረሳለች እናቴ ስነግራት አላህ ይርሃማት አለቀሰች በቃ የጭንቀቴ ስለሆነ እንትን ያላት እኛ እየሳቀን እህቶቼ እየሳቁ ስነግራት እሷ አለቀሰች እና ያው እቺ በቃ ማረሳት የዜና ጭንቀት ናት ዙቤዳም እንግዲህ ይኖርሻል አንድ ቀን አንባቢ ሆኜ ጧት አንድ ሰዓት ነው ዜና እና ሰሚ ማዘጋጃ ስለነበርኩ ለሊት 11 ሰዓት ነው የሚሰበሰበው ስለዚህ 11 ሰዓት እኔ ለምን እነሳለሁ ልጆችን ጧት ምሳቸውን አሳስሬ 12 ሰዓት ላይ በመጣ ደርሳለሁ በያስቤ በታክሲ ከዛ በአጋጣሚ ወደ አዲሱ ገበያ ያለ አንድ ሹፌር ማታ እንዳለ ሰማው ማታ ስንመለስ ነው ይሄን የምናወራው አይኔ ቁጧት ይሄዳል 12 ሰዓት ከመናመን አለኝ እንደዛ ከሆነ በቃ ጧት ተወስደኛል አልኩትና ተነጋግረን እሻለ አስፋልት ዳር ነው ቤቴ በጠብቆ የለም ተኩል አለፈ ላንድ 20 ጉዳይ ወደ 25 ጉዳይ ምናምን ሆነ ስደውል ወይ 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 ቢሮ በር ላይ እኮ ደረስኩ ረስቼሻለ አንድ ሰዓት ነው ዜና በቃ እንደ እብድ ነው የዜና አገልግሎቱን ቁልቁለት ይሮጥኩት እየሮጥኩላ እንት ላዳባስቆም ምንም እንቢያሉ የት ነሽ በቃ እኔ መጣልሻለሁ ደርሳለሁ ማን ዜናውን አንደኛ አምስት ሄደሽ ዜናውን ይዘሽ ግራውንድ ነው የምትወርጂው ስቱዲዮ ግራውንድ ነው በቃ በጣም ተጨንቄያለሁ ከዛ ታክሲ አጣሁኝ እኔ ሮጣለሁ በቃ እኔ መጣልሻለሁ ለማንኛውም እየመጣሁኝ አንቺን ፈልጊ ያለኝ ዝም ብዬ ትራፊክ ክፍል ማን ያለው አልኩት ጧጧት ትራፊኮች ይገባሉ እገሊት ናት እሺ ስልኳን ፈልገላከልኝ ዜናውን ይዘሽ እባክሽታች ይዘሽ ትብቂኛል ትራፊክ ማለት ተፈታችቻችን ለማስተዋወስ ሬዲዮ ሚቴሌቪዥን የስርጭት ተቆጣጣሪዎች ናቸው እና ደወልኩና እባክሽን እዚህ ቦታ ነው ዜናው የሚቀመጠው ይዘሽልኝ ወረጅ አልኳት
እና በቃ እንደዚህ አርጋ ይዛ ተጠበቀችኝ እንጂ አንድ 3 ደቂቃ ነው የቀረው ለአንድ ሰዓት እንዴት ሆነሽ አንበብሽ ከሩጫ በኋላ እኮ አይ ነው አው እንዴ ማለቅስ ነው መስለው እንደምን አደራችሁ ምናምን ስል እርግጠኛ ነኝ ወለ የ እንደዛ አይነት ግን እኔ እንደውም በጣም ስጋት ስላለኝ እኔ 30 ደቂቃማ 30 ደቂቃ ቀድማችሁ ተገኙ ነው እኔ ሩብ ጉዳይ 45 ደቂቃ ሲቀሩሉ ስቱዲዮ ልወርድ ይችላል እና እንደዛ ጥንቅቅ ብዬ የምጠብቀው ሲል ውነት ልቤ ልትፈርጥ አንደኛ ምን ተፈጥሮ ነው የሚባለው ዘመን ሲራፍድና ይሄን አስተውሳለሁ ከዛው ዲ ግን ማንንም አላምንም ብዙ ቆም ነገር ይታከለበት እንደውም ደግሞ ሳቀና ጫውታ ያለበት ቆይታ አደረግን በጣም ነው ማመሰግነው ሁላችሁንም በዚሁ እናጠቃለን ወይስ አሳባላችሁ እኛም በጣም እናመሰግናለን ዶክተር ሳሳባለሽ የመጨረሻ እና የሚዲያ ተቋማት የተሰጠነው ማላፍነት ከሚዲያ አንጻር በተለይ ትልቅ ነውና በልኩ በራሳችን ልክ እንኳን ከሰራ ብዙ ማድረግ ስለምንችል አደራ ለማለት ነው ሁላችንንም ማለት ነው በጣም ነው ማመሰግነው ሁላችሁንም እዚህ ተገኛችሁት እንዲሁም ደግሞ ሰርፕራይዝ ያደረገልንም ሰሜና ባይ ፈርስንም እናመሰግናለን ውድ ተመልካቾቻችን ሴቶች በጋዜጠኝነት ውስጥ ረጅም ጊዜ ቆዩትን ከህይወታቸውም ከስራቸውም ያላቸውን ልምድ አቀናብሮ ነበረ ቆይታ ያደረግነው እናመሰግናለን በመጨረሻ ግን ዶክተርም ያመጣችሁ ኬክ ትላለ ኬኩን በጋራ እሺ የሴቶች ቀን እናርገው ኬኩ ይምጣና በጋራ ተቆርሶ ፕሮግራማችንን እናጠቃላለን እሺ እናመሰግናለን صلي على نور الهادي نور الكون المصطفى محمد ربي صلي على نور الهادي نور الكون المصطفى محمد السلام عليكم